ቆንጆ ጣች ለዚህማ ዝብለ ግጥም አታባክንም እኮ በስድር ነባብ መጥተል ወቅቶሽ ኮራ ማማል እንዴ አንቺ ጋማ ቦዝ ነው አርቡዝ ነሽ ይያልከኝ አይደለም ወይኔ ዛሬ በልሚ ያዩት ነገር እንዴት ደስ እንደሚል ታንስ ነገር ወጤ ዘገየብን ስራም ደግሞ አጣን ነው የሚሉት እነሱማ ወጣለውሽ እኔ እኮ ማይኩን ስታወልቆ እኮ ነው አየሁሽ ለምለም አበባዬ ናግባ እውነት አንተ ናግባ አረ ነኝ አልገባ ምን ሆነ ነው አረ ናግባ እውነት ነኝ ምን ሆነ ነው አልገባ ሆይ ምን ሆነ ነው እኔ አልገባ ደስ ይለኛል ናግባ እኮ ነው ምን አልገባ እውነት አንተ ሰው ያማን እንዴ ሰው ገላል ገባም ትላለህ ናግባ ወቅቶሽ ኮራ ማማል እንዴ ከኔ ጋር ግን ፒስ ነን አረ አዎ ካንቺ ጋርማ ቦዝ ነው በቃ አባቴ እኔ ኮዳን ጀቶ አረ ቻፑቺን ቻፑቺን እንዴ አሁንም ነኝ እኮ ታስቃቸው ነበር ድሮ አይ ድሮ ሳይሆን አሁንም አስቃለሁ ድሮ ግን ድሮ በተላይ በሳል ቀንሳል ይያልከኝ ነው ግባልኝ ችግር የለም አንቺ ስንት ሰው አለ ማለት አይ የምሬ ነው ቴዲ አይ ቀልዳ እኔ አልወድም እንደዚህ አሁን በትክክል የጠየከኝን እየመለስኩልህ ነው ወይ ስሜታዊ ለማድረግ ፈልገህ ከሆነ ሰው ጥሩ አይደለም ይቅርታ እንዴ ማይኩን ትነቅልልኛል አይ አይደለም እኔ ፐርሰናሊቲ እንደዚህ አይነት ጥያቄ እንደዚህም አልመሰለኝም እኔ የዘመን ጨዋታ ምናምን ተባለ እንጂ አይደለም ሌላ ነው አጥቶ እርጉዝ ነሽ ይያልከኝ አይደለም አረ ደስ ይስ በጣም ባለጌ ነህ ባለጌ ባለጌ በጣም ነውረኛ ነህ በጣም ነውረኛ ነህ በጣም ትደብራለህ በጣም ደባሪ ነህ ምን ነው ሳክሳ አይ ሳክ አይደለም ቆይ ሳክ ምን ስማ ለዚህማ ዝም ብለህ ግጥም አታባክንም እኮ በስድር ነባብ መጥተው ሶሪ አይ ይሄንን መቆጥ ይችላል አይደል ያንቺ ስንት ሰው አለ ምናምን ይለኛል ስንት ካራክተር ቤቲ ስንት ካራክተር ነው ቤቲ እኔ ስንት ካራክተር አይደለም ማርያምን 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 እመ ቤቲ ይሄው ማርያምን እኔ ብራንክ እኮ ጠርጥሬያለሁ እኔ እኮ ማይኩን ስታወልቆ እኮ ነው ወይኔ ዛሬ በልሚ ያዩት ነገር እንዴት ደስ እንደሚል ታንስ ነገር ተጋብተን ልጆች ወልደን ብቻ ደስ የሚል ኑሮ ይሄ ነው እኔ ደስ አኔ እኮ ደስ ያለኝ መጋባታችን እኮ አይደል ታዲያ ወልዳችን አይደለም ህልም ተቃራኒው ሲባል ስንት አየሁሽ ለምለም አበባዬ ለምለም ቤት ስከሰራ ለምለም እንኳን ቤትና ለምለም የለኝም ማጥር ለምለም እደጃ አጥራለሁ ለምለም ኮኮብ ስቆጥ እንጀራናቴ ለምለም አደይ የብር ሙዳይ ኮለል በይ 12 ያስፍል ተማሪዎች እኮ ተደራጅተው ዘረፋ ጀመሩ አሉ እንዴ ምን ቁርጥ አርጓቸው ነው የሚዘርፉት ወጤ ዘገየብን ስራም ደግሞ አጣን ነው የሚሉት እነሱማ እንደው ዘበኛ ምናምን አረ እነሱ ኤሌክትሪክ አጥር ማይበግራቸው እናቴ ሆ እኔ ጋር ደህና ደህና ሶስት ጥበቃዎች ስለማኖር መቼም አያልፏቸው እኮ እንዴት ቆይ ላሳይሽ ነው አንቺ አውቀሽበታል እናቴ ይሄንማ ባላየ ነው የሚያልፉት ቆንጆ ጣች አንዴ ለኝ ይጣል ሰከናለሁ አዲስ ዘመን እናንተም እንደዛ እናሰግናለሁ እዛ እንደጣሻለሁ በጣም እኔ ቆንጆ ነፍሴ እስክትቃጠል ድረስ እወድሃለሁ በይ እወድሃለሁ እሺ ይቅርታ የኔ ፍቅረኛ አለኝ